ተገናኘ ምስጋና የደረሰው ይገናኛል ዞሮ ሞት ያልቀደመው ሰው ወለላ አርገውና የሆነው የሆነ ለቁጥቋጦ አሉት መቼም ዛፍ አይሆነ መጣንላችሁ መጣንላችሁ ሰማይ እንግዶቹ መጣ ላሊበሎቹ አባ ወደው መጣ ሚነው መጣ ላሊበላው መጣ አማን ቀን መጣ እናትና ልጅን የሚያቀናጣ የሚያቀናጣ አለ አጋናኝን ደግሞ እንኳን ያደረሰ ታመት ታወራት ወራቱ መስጠት የአባት ነው ማጫወት ልማዴ ጥንቴ ጠዋቱ ያደፈኑት እሳት ስጋኝ ደስ ማለቱ ድሮ በአባት ሀገር ጥንት በእናት ሀገር ይሰጡን ነበር ኮርማና ጊደር በሙስሊም ቁርአን በአማራ ዳይት በሙስሊም ቁርአን በአማራ ዳይት የጥንት የጠዋት በኦሮሞ መወዳጃ ስጡ የምል እንጂ አትስጡ የምል እንጂ መጾምን ይጾማል ሁሉም ያዳም ልጅ የጊዜውን ጭራሽ የሚያውቅ የለም እንጂ እንቅልፍ ይባላል ወይ ከነጋጋ ወዳ እንቅልፍ ይባላል ወይ ከነጋጋ ብኙ እስከሌ ጩኸት በሀሳብ እየዋኙ ለእንቅልፉም እንደሆን ላድርገው መሳሳቱ ስጫቸው በልና አንዱ ልጅ ቀስቀሳቱ ስጫቸው በልና አንዱ ልጅ ቀስቀሳት ምነው ዝም ብለህ ካለ ሆነክ እንደንስሳ አደነግጥም ወይ ፈጣሪ ስነሳ አደነግጥም ወይ ቸር አምላክ ስነሳ የዘረ ምሩቅ ለጀት ገባቱ ሳትር ደስ ማለት አሳየ እንደ ነው እንደምናችሁ ደህና ናችሁ እንኳን ያደረሳችሁ ብቅ አለ እኮ ደግሞ እንግዲህ እንደ መስቀል ወፍ ደግሞ ብቅ አለ እንግዲህ ለማስቀል መቼም ያሳክ እግዚአብሔር ይስጥልን እግዚአብሔር ሰሰክፉ በጎ ይሰጣል ክፉን አርቆ መልካምን መርቆ በጠፋ ተክቶ በጎደለ ሞልቶ ይስጥልን ለቀን ለሐዋርያ ለነቢያ ለጻድቃን ለያዕቆብ ለይስሐቅ ለዳግም ለመነኮሳት ለአብርሃም የተለመነው አምላክ ይለመንልን ብሉ ታይትን ታፈ ዘንዶ አዳምን ተሲኦል ኢዮብን ተቁስል አለ ዛርን ተመቃብር ያወጣው አምላክ ነፍሳችሁን ተጋን ነፍሳት ያውጣልን ወደ ደጋ ቢወጡ እንደ ቃርሚ ያዳስሳል ወደ ቆላ ቢወርዱ እንደ ቅጠል ያረግፋል ባቱ ታዟል ሴፉ ተመዟል ሰጪ እንደሰጠ ፎክር በይ እንደበላ መስክር ያለቀን ውቃኖስ አፉ የተከፈተለት እናንተን ለክርክር እኛን ለምስክር ያብቃን እሳቸው ምንባሱ ዘብጡን አሳረሱ ሻኛም አስደምዱ ጌታም አሳለቡ የነጣ ለበሱ የሰባ ጎረሱ ተሚል ተተንኮለኛ ተሚያጋልል ዳኛ ተዘመድ ምቀኛ ተጎበዝ ስለ ተዘመን ሰንሰለት ይሰውርልን ዘመን ነውና ሰጪው ዘመን ይስጥልን ዘመኑ ተዋራቱ ግጥሚያ ሁኑልን ምን ቢኖሩ ተሞት ተመሬት አይቀሩ ዘቀዘቀን አንተርሱን አደላን መልሱን ሸተተን አቅፉን መሸ ዝጉልን ጸባ ክፈቱ ላይ ባለበት ሀገር አለ ሀገር ህይወትን መርጦ ገነትን መንግስተ ሰማያትን ያዋልስልን የአደባባይ ግርማ መጎሶን ያልብስልን ልንሰጣችሁ በእጃችሁ ምተናገራችሁ በቃላችሁ ይቅር ይበላችሁ ቆሙ ተከሰሱ ተኙ ተወቀሱ ተምል ዳብሎስ ተግራ ቁመት ከነፍሰ ስደት ይሰውርልን አገራችንን ሰላም ገበያውንም ጥጋቢ አድርገው ሳቢ በሬውን ተከታይ ገበሬውንም አውሪ ያግባልን ትንፋሻቸውን ያሰንብትልን ከላም ኮተት ከበሬ ከሸት አይነጣጥልብን ታለ አይለይብን ተቁጥር ያጉልብን እናትዋ እኛ በሳተንበት ደግሞ ቸሯ አምላክ ባለቤቱ ሙላበት ዘር ይባረክ ለቀቀው አለ ሰይናት ያበታ በገርሳችሁ ውስጥ ትንፋሻችሁን ያሰንብተው እንግዲህ የዛሬ ዓመት ደግሞ እሱ በሰላም